በቃ ባላል እንዴ እኔ የምፈራው እኮ ነብስ እንዳይዋደቅ ነው በሴት የመጣሳት እኮ መብረጃ የለው ምን ከተባለ ነው ግን እቱች ምን ከተባለ ምን ከተባለ ምን ከተባለ አራውንማ በቃ ይለቀስም እኮ በቃ እዴ እዴ ጅመራተ ምን ሆናል ይሄ አታልቅሷት በለና አንተ ሰውዬ እንዴ በደረም አንተኛ አታልቅሱ በይ አንተ ነህ በመርዶም አንተ ነህ በቀብርም አንተ ነህ ደሞ ክሊኒክም አናልቅስ እንዴ እናልቅስ እንጂ አንተ ሰውዬ ለምን አትሆኝም ልንገርህ ለዚህ ሁሉ ጦስ ያደረከኝ አንተ ነህ ምን ማለት ነው በራሳቸው ጦስ ነው የተፈነካከቱበትን ጉዳይ ታውቃላችሁ እንዴ እዴ እነተ ነው የግሪኮ ፈላስፋ ሙጋቤ ምን አለ? ህይወት ያለ ሴት ልጅ ባዶ ናት ብሏል ሙጋቤ። በእውነት ባሻ ዛሬ ገና አስደናቂና ወቅታዊ ንግግር ተናገርክ። ኦ! ሙርኖታ? እኔ ላይ ሽሮ ቦዘና፣ ሽሮ ፈሰስ፣ ጥብስ ጥብስ ፍርፍር፣ ጥብስ በመረቅ፣ ላዛኛ ፒዛ በርገር አለን መኮረኒ ባትክልት መኮረኒ በስጋ ጎመን በስጋ ጭቅጭቅና በቀይና ባልጫ አለን አረ በለው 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 በቃ በቃ ገብቶኛል ቶ ቶ ቶ ቶ መናገር አይደለም ገና በህግ የምንጠያይቅ ይሆናል እሺ የማያስደንቅና ወቅቱን ያልጠበቀ ንግግር ነበር እንዴ ከዚህ በፊት እኔ የምናገረው አንተ ለመንሽን ስለወሸምካት እኔን ካለሚቱ ነብሮ ጋር አሳምተ ያንተን ጉድ ለመሸፈን ነው አይደለም እንደዚህ የምትሯሯጠው ገብቶኛል ቶ 09 09 09 28 93 ወርቅነሽ ብላጠ አንዴ እሺ ምነጥ ወርቅነሽ ልጅ ወይ ሲሳይ ከሚስቱ ውጪ እንዴት ሁለት ሴቶች ተወሽማለ እሺ እናንተ ማትሰሙ ማትለሙ ከሞቱት በላይ እ ካሉት በታች ሆናችሁ ሰናየት ደህና አደሩ ያለቻችሁ አላችሁ እጂ እጂ ምን እንደ ምን እንደ ደ ህዝብ ለሚያው ነገር ደውኑ አይባል ደህና አላችሁ ፈገግ ብል ፈገግ በይ ፈገግ በይ ደህና አላችሁ እግዚአብሔር መስጊድ ወይ ደህና አላችሁ አዎ ባሉ እንግዲህ ሰበር ሰካ አድርጉት አረ ፈጣሪ አለ ይቅርታ አርጉልኝ የውቀት ማነስ አንጎል ችግር አለባት ሰብስክራይብ አርጎ ለማለት እኮ ነው ላይክም አርጉ ላይክ አዎ ደሞ እንትንም አለ ሸርም አዎ ሸርም አርጉ አዎ ይሄ ነው እዚያን ጊዜ እኛ ቆንጆ ቆንጆን ቆንጆ ቆንጆን ቆንጆ ቆንጆ ለናንተ በሉ ደናው ኑ እስከዛሬ ድረስ እንደዚህ አይቼሽ አላቅም ነበር ይሄ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል ግርማ እባላለሁ እኔም መሰረት እባላለሁ አይ ኑ አቀብለል ዝል ቀብለል ቀብለል ዝል የመስዬ ቆንጆ በቃ ለየላቸው ማለት ነው ደር ባባ ይወልዳሉ ናታ በስተርድ ነው ፈንድቶት ይረፋው ለሊቱን ሙሉ ራሄል ስትል ነው የምታድረው ሄሎ ሲስ ቶሎ ባስቸኳይ ወደ ቤት መምጣት አለብህ ለእናንተ ለልጆቼ ነው ምኖረው ስትኝ እውነት መስሎኝ ነበር ምንም የኔ እናንተ የሚባል ጉዳይ የለም በፍቅር እነሱ ከበለጣችሁ ተለያዩ ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም ማሳለፍ አይሰጥ ከእናንተ የማይረባ የሰሞኑ ንትርክ ይልቅ የኛ አባራ የነካው ትዝታ ይበልጥብናል እሺ ካንተ አይጠበቅ እናንተስ ምን ቁርጥ አርጓችሁ ነው ያለ አፍራት በልጆቻችሁ ሜዳ የምትበርቁት እኔስ እዚህ ድረስ አንቺን ተከትዬ የመጣሁት ይሄን ልረዳሻል ወይ እነሱ ወይ እኛ ግንኙነት ይለይለታል ውስጤን ግን ፍርሃት እያሬ ነው ፍቅራችን ተደፍኖ የሚቀር መስሎኝ ነበር ግራቀኙን አይተን አውተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወሰነናል